እሺ ተማሪዎች ስለዚህ አሁን ከአንድ የርቀት መለኪያ ወደ ሌላኛው የርቀት መለኪያ እንዴት መቀየር እንደምንችል የምናይበትን አንድ ኤግዛምፕል እዚህ ጋር እናያለን ስለዚህ እዚህ ምሳሌ ላይ የሚያሳየን ምንድነው ጥያቄው እንደሚከተለው እዚህ ጋር ስቴት ተደርጓል ወይም ተገልጿል ጥያቄው የሚለው ምንድነው the distance between two homes measures 100 meters ይለናል ያ ማለት በሁለቱ ቤቶች መካከል ከዚህኛው ቤት እስከዚህኛው ቤት ድረስ 100 ሜትር ርቀት ቢኖራቸው ይሄንን ርቀት what is the distance in centimeter millimeter and kilometer ነው የሚለን ያ ማለት ይሄ ርቀት በሴንቲሜትር በሚሊሜትር እና በኪሎሜትር ቀይራችሁ ብትሰሩት ምን ያክል ይሆናል የሚለውን ነው የሚነግረን ስለዚህ ይሄንን ለመስራት በመጀመሪያ ደረጃ አሁን ሁሉም ነገር የተሰጠን እንደምታዩት መጀመሪያ ላይ ሜትር ተሰጥቶናል ስለዚህ ይሄንን ሜትር መጀመሪያ ወደ ሴንቲሜትር ለመቀየር የትኛውን መጠቀም እንችላለን ማለት ነው ይሄንን ቴብል ከዚህ ሰንጠረዥ ውስጥ ይሄንን ምክንያቱም 1 ሜትር 100 ሴንቲሜትር ነው የሚላለን ስለዚህ 1 ሜትር 100 ሴንቲሜትር ከሆነ ይሄንን 100 ሜትር ስንት ሊሆን እንደሚችል እንሰራለን ለሁለተኛው ጥያቄ ወይም ለቢ ደግሞ ወደ ሚሊሜትር ለመቀየር የመጀመሪያውን ሰንጠረዥ መጠቀም እንችላለን 1 ሜትር 1000 ሚሊሜትር ነው ስለዚህ ይሄንን በመጠቀም ጥያቄያችንን መስራት እንችላለን ማለት ነው ለሶስተኛው ወይም ለሲ ደግሞ ወደ ኪሎ ሜትር ለመቀየር 1 ሜትር ስንት ኪሎ ሜትር ነው እንጂኛን ቴብል መጠቀም እንችላለን 1 ሜትር ማለት 0.001 ኪሎ ሜትር ነው ማለት ነው ስለዚህ በዋናነት ጥያቄው የሚያጠነጥንበት ክፍል ከአንድ የመለኪያ መሳሪያ ወደ ሌላኛው የመለኪያ መሳሪያ እንዴት መቀየር እንችላለን የሚለው ለማሳየት ስለሆነ እነዚህን ቴብሎች በየጊዜው የምንጠቀምባቸው ስለሚሆን በቃላችሁ ለማስተዋወስ ሞክሩ ወይም በየጊዜው እየጻፋችሁ እያንዳንዳቸውን ዩኒት ከአንድ ዩኒት ወይም ከአንዱ መለኪያ አሃድ ወደ ሌላኛው እንዴት መቀየር እንችላለን የሚሉትን በየቀኑ ፕራክቲስ እንድታደርጉ ከወደዚሁ አሳስባለሁ ስለዚህ በእናንተ በኩል የሚጠበቅባችሁ የነዚህን ዩኒት ኮንቨርሽን ወይም ደግሞ ከአንድ ዩኒት ወደ ሌላ ዩኒት መቀየሪያ ነገሮችን በየቀኑ አንዳንድ ጥያቄ በመስራት ወይም ከአንድ ዩኒት ቁጥር ወደ ሌላኛው ቁጥር የተወሰኑ ነገሮችን በመስራት ያላችሁን ስኪል እንድታዳብሩ ነው በሌሎች የሜዥርመንት ክፍሎችም የምናያቸው ይሆናሉ ያ ማለት ለምሳሌ መጠነቁስን ስንለካ ጊዜን ስንለካም ከአንድ ዩኒት ወደ ሌላ ዩኒት እንዴት መቀየር እንደምንችል የምናያቸው ይሆናል አሁን ወደ መልሱ እንሂድ አሁን እዚህ ጋር እንደምታዩት መልሱን እዚህ ጋር እንሰራለን እዚህ ጋር መልሱን ስንሰራ ደግሞ ጥያቄው በእኔ በኩል ይገኛል እዚህ ጋር ማየት ትችላላችሁ ዩኒቶቹ ደግሞ እዚህ ጋር ማየት ትችላላችሁ እሺ ይህን ጥያቄ ለመስራት አሁን የመጀመሪያ ስራችን የሚሆነው የተሰጠውን ወይም ጊቭን ብለን ማውጣት ነው የሚሆነው ስለዚህ ጊቭን ብያወጣለሁ እዚህ ጋር ጊቭን ማለት የተሰጠን ምንድነው ምናቃቸው ነገሮች ምንድናቸው የሚሉትን የሚነግረን ነው የሚሆነው ስለዚህ አሁን እዚህ ጋር እንደምታዩት የተሰጠን ርቀቱ ተሰጥቶናል ስንት ነው የነበረው ሌንግዝ ኢዝ ኢኳልስ ቱ ወይም ሌንግዙ 100 ሜትር ነው የሚል ቁጥር ተሰጥቶናል ስለዚህ የተጠየቀነው ደግሞ ምንድነው እነዚህን ቁጥሮች ወደ ተለያየ ዩኒት መቀየር ነው ስለዚህ የተጠየቀነው required ብለን መጻፍ እንችላለን እንደዚህ ወይም የተጠየቀ በየላውጣው ይችላልው ግን ብዙ ጥያቄ ከዚህ በኋላ እየሰራን ስንሄድ ባጭሩ required ብቻ ብለን እንጽፈዋለን ስለዚህ እሱን የተጠየቀው ነገር ብናየው አሁን a ላይ የተጠየቀነው የመጀመሪያው ምንድነው የተሰጠን ሌንግዝ ወደ ሴንቲሜትር መቀየር ነው ስለዚህ ሌንግዙ በሴንቲሜትር ስንት ይሆናል የመጀመሪያው ጥያቄ ሁለተኛው ጥያቄ ደግሞ ሌንግዙ ወደ ሚሊሜትር ስንቀይረው ስንት ይሆናል ሶስተኛው ጥያቄ ደግሞ ሌንግዙን ወደ ኪሎ ሜትር ብንቀይረው ስንት ይሆናል ናቸው እነዚህ ናቸው ሶስቱ ጥያቄዎች ስለዚህ እነዚህ ሶስቱ ጥያቄዎች አሉን አሁን እነዚህን አንድ ባንድ እንስራቸው ስለዚህ እንደሚታወቀው በመጀመሪያ ደረጃ 1 ሜትር ማለት ስንት ሴንቲሜትር ነው 1 ሜትር 100 ሴንቲሜትር መሆኑ እናውቃለን ስለዚህ 1 ሜትር 100 ሴንቲሜትር ይሆናል አሁን የተሰጠኝ 100 ሜትር ነው
ስለዚህ 100 ሜትር ስንት ሴንቲሜትር ይሆናል? አሁን እዚህ ጋር በደንብ ማየት ያለብን የተሰጠኝ 1 ሜትር የሚል ነው የተሰጠኝ እዚህ። ስለዚህ ሜትር በሜትር ትክክል መጻፍ አለበት። የተጠየቀነው ደግሞ ሴንቲሜትር ስለሆነ በሴንቲሜትር ትክክል ነው ኤል ብለን የምንጽፈው። ስለዚህ ይሄንን ብለን ከጻፍን በኋላ ምን እናደርጋለን? ክሪስ ክሮስ እናባዛቸዋለን ሁለቱን። ያ ማለት ሌንግዝ ሲባዛ በአንድ ሜትር ሌንግዝ ሲባዛ በአንድ ሜትር እኩል ነው ከማን ጋር እኩል ነው? 100 ሲባዛ 100 ሜትር ሲባዛ ከ100 ሴንቲሜትር 100 ሜትር ሲባዛ 100 ሴንቲሜትር። ይሄንን ካደረግን በኋላ አሁን ሌንግዝ ብቻውን እንድትቀርልኝ ይሄንንም ለአንድ ሜትር አካፍላለሁ። ይሄን ለአንድ ሜትር ካካፈልኩ ይሄኛውንም ግዴታ ለአንድ ሜትር ማካፈል አለብኝ። ስለዚህ ይሄን ይሄ ተጣፋሉ። አሁን እዚህ ጋር ሜትር የምትባል ነገር አለችኝ፣ እሷ ሜትር በዚህኛው ሜትር ተጣፋለች። ስለዚህ መጨረሻ ላይ እዚህ ጋር ኤል ብቻ ቀርታለች፣ ምፈልጋት እሷን ነው። ስለዚህ ሌንግዝ እኩል ነው 100 ሲባዛ በ100 ስንት ነው? 1 2 3 4 0 አለን። ስለዚህ 10000 ነው የሚሆነው። እንደዚህ ጽፋለሁኝ። ከዛ በኋላ የቀረኝ ዩኒት ምንድነው? መጨረሻ ላይ ሴንቲሜትር ብቻ ነው። ስለዚህ ይሄው በመፈልገው መልኩ አገኘሁት ማለት ነው። ስለዚህ መጀመሪያ ላይ ኤት የተጠየቅነው በሴንቲሜትር ግለጹት ነበረ 100 ሜትርን። ስለዚህ ይሄው 100 ሜትር ወደ ሴንቲሜትር ስንቀይረው 10000 ሴንቲሜትር ይሆናል። አሁን ሁለተኛውን እንስራ። ሁለተኛውን ስንሰራ ወደ ሚሊሜትር እንድንቀይር ነው የተጠየቅነው። ስለዚህ ይሄንን እናቃለን። 1 ሜትር ማለት ስንት ሚሊሜትር ነው? 1000 ሚሊሜትር። ስለዚህ 1 ሜትር 1000 ሚሊሜትር ከሆነ 100 ሜትር ስንት ሚሊሜትር ይሆናል ነው። ባጭሩ በሜትር ትክክል 100 ሜትርን እዚህ ጋር ጽፋለሁ። ስለዚህ ስንት ይሆናል ምትለዋን ኤል ነች የምትፈልገው። ኤልን በሚሊሜትር መግለጽ ነው እንደዚህ ጽፋለሁ። ከዛንም በተመሳሳይ መልኩ ክሪስ ክሮስ አባዛቸዋለሁ። ስለዚህ ሁለቱን ስናባዛቸው ምን ይሆናል ማለት ነው? ኤል ሲባዛ በአንድ ሜትር። ስለዚህ ኤል ታይምስ 1 ሜትር ስንት ይሆናል ማለት ነው? 100 ሜትር ሲባዛ በ1000 ሚሊሜትር 100 ሜትር ሲባዛ በ1000 ሚሊሜትር። አሁን ምንድነው የምፈልገው? ሌንግዝ ብቻውን እንድትቀርልኝ ይችኛውንም ለአንድ ሜትር አካፍላታለሁ፣ ይችኛውንም ለአንድ ሜትር አካፍላታለሁ። ስለዚህ አንድ ሜትር እዚህኛው አጣፋልኛለች። ከዛ ማን ብቻ ትቀራለች? ሌንግዝ ብቻውን እዚህ ጋር ቀረች። ከዛስ ይቺ ሜትር ይችኛዋ ሜትር ታጣፋልናለች። ስለዚህ ከላይ የሚቀረኝ ዩኒት ሚሊሜትር የሚለው ብቻ ነው ማለት ነው የሚቀረኝ ዩኒት። ስለዚህ 100 ሲባዛ በ1000 ስንት ነው የሚሆነው? 100 ሺህ እዛው ላይ። ስለዚህ 100 ሺህ ብዬ እንደዚህ ጽፋታለሁ ማለት ነው። 100 ሺህ ወይም ባጭሩ ስታባዙ ይሄን ምን ማድረግ ትችላለች? 1 2 3 4 5 0 አለ፣ እዚህም ጋር 5 0 መጻፍ ነው። ስለዚህ ሌንግዝ ስንት መጣ ማለት ነው? 100 ሺህ ሚሊሜትር። ስለዚህ መልስ ነው። ይሄንን መልስ ብዬ አስቀምጣለሁ። ይሄ ለቢ ነው። የመጀመሪያው ለኤ ሰርተናል፣ አሁን ለቢ ሰራን። ከዛ ደግሞ ሶስተኛውን ለሲ ስንሰራ ደግሞ ምን እናደርጋለን ማለት ነው? ሲ ደግሞ በኪሎ ሜትር ነው የተጠየቅነው። ስለዚህ ከዚህ በፊት ምን እናውቃለን? አንድ ሜትር ስንት ኪሎ ሜትር ነው ብለን ነው የምናውቀው? 0.001 ኪሎ ሜትር እንደዚህ ነው። ስለዚህ 1 ሜትር ከ0.001 ኪሎ ሜትር ጋር እኩል ነው። ስለዚህ ይሄንን ካወቀን ምን እናደርጋለን ማለት ነው? አሁን 100 ሜትር ስንት ኪሎ ሜትር ይሆናል? ያ ማለት L ስንት ይሆናል ምትሏን እዚህ ጋር እንጽፋለን። ስለዚህ L ስንት ነው ምትሏን እንጽፋለን። ከዛ አሁንም ክሪስ ክሮስ እናደርጋለን። ስለዚህ L ታይምስ 1 ሜትር አደርጋለሁ። L ታይምስ 1 ሜትር ስንት ይሆናል? 100 ሜትር ሲባዛ 100 ሜትር ሲባዛ እዚህ ጋር ምንድን ነው ያለኝ? 0.001 ኪሎ ሜትር ብዬ ጽፋለሁ ማለት ነው። አሁን L ብቻ እንድትቀለማ ላካፍላት ለ1 ሜትር ይሄኛውንም ለ1 ሜትር አካፍለዋለሁ። ስለዚህ ይሄንን ሳደርግ እዚህ ጋር 1 ሜትር እዚህ ጋር ትጠፋልኛለች፣ L ብቻዋን ቀረች እዚህ ጋር። ስለዚህ L እኩል ነው አሁን እዚህም ጋር ሜትር በሜትር ይጠፋል። አሁን 100 ሲባዛ በ0.01 ኪሎ ሜትር ነው የምንለው። አሁን እቺኛዋን
አስርዮች ስለሆነች በዚች መልክ ብንጽፋት ጥሩ ነው። 100 ሲባዛ በ0.001 ኪሎ ሜትር ነው መልሱ። ስለዚህ መጨረሻ ላይ በኪሎ ሜትር እንደሚመጣ እናቃለን፣ ግን ይሄን እንዴት አድርገን እናባዛው ነው። አሁን እዚህ ጋር 100 አለኝ፣ ስለዚህ 100 2 0 አለው እዚህ ጋር። እዚህ ጋር ደግሞ ከነጥብ በኋላ እነዚህ 2 0 ካሎች ምን አደርጋለሁ? 1 2 0 አለኝ። ስለዚህ ይሄ 2 0 ስንት ጊዜ ወደዚህ ትመጣለች? 1 2 ጊዜ ትመጣለች ማለት ነው። እዚህ ጋር እቺ 0 አጠፋና፣ ስለዚህ ይሄ ሲሆን ምን ይሆናል? L equals to ስለዚህ 2 0 ከሄደ በኋላ መጨረሻ ላይ ምንድን ናት የምትሆነው ማለት ነው? 0.1 ትቀራለች ማለት ነው። እዚህ ጋር ነጥቧን እዚህ ጋር ሳመጣ 0.1 ትቀራለች ኪሎ ሜትር። ይሄ መልሳችን ነው። ስለዚህ ተማሪዎች አሁን ባየነው መሰረት የተለያዩ ጥያቄዎችን በመስራት ከአንድ ዩኒት ሲስተም ወይም ደግሞ ከአንድ መለኪያ አሃድ ወደ ሌላኛው መለኪያ አሃድ እንዴት አድርገን መቀየር እንችላለን የሚለውን አሰራር እንድትረዱት ከወዲሁ ብዙ ጥያቄዎችን እንድትሰሩ አሳስባለሁ። ስለዚህ በሚቀጥለው ጊዜ በሌላ ትምህርት እስከምንገናኝ ደህና ሁኑ።